የኦቦንማ መገርሳ መባረርና የጀርባ ታሪኮቹ የኦሮሚያ ክልል ብለ ሰላም ጤና ስጥልን ውድ የአንዳፍታ ቤተሰቦች እንዴት ናችሁ? የእለተሰኞ የአንዳፍታ ልዩ መረጃ እንደሚከተለው ይደመጣል። የኦሮሚያ ክልል ብልጽግና ፓርቲ አቶ ለማ መገርሳን ጨምሮ 3 የማዕከላዊ ኮሚቴ አባላት ከፍተኛ አመራሮች ላይ ጊዜያዊ እገዳ ማስተላለፉን አስታውቋል። ጥያቄው አቶ ለማ መገርሳ ከጀምሮስ የብልጽግና ፓርቲ አባል ነበር ወይ? በአደባባይ የፓርቲውን ምስረታ ሲቀበሙስ ስለምን ዝም ተባሉ? የሀገሪቱ የመጨረሻ መተማመኛ በሆነው መከላከያ ሰራዊት ከገዢው ፓርቲ ጋር የተጣሉን ሰው በምን ምክንያት ይህን ያክል ጊዜ በሹመት ማቆየት አስፈለገ? ካጫሉ ሁንዴሳ መገደል ማግስት ለማ መገርሳ በቁም እስር ላይ ነበሩ ሲባል ነበር። የዚህ ጭምጭምታስ እውነታው ምንድነው? በመጨረሻስ የኦቦ ለማ እጣፋንታ ምን ይሆናል የሚለውን በዚህ ጥንቅር እንመለከታለን። የኦሮሚያ ብልጽግና ፓርቲ የክልሉ ጽፈት ቤት ኃላፊ አቶ ፍቃዱ ተሰማ በኦሮሚያ ክልል ቴሌቪዥን ወይንም ኦቢኤን ጣቢያ ላይ ቀርበው በፓርቲው ስለተላለፈው የእገዳ ውሳኔ እንደተናገሩት የመከላከያ ሚኒስትሩና የፓርቲው ስራ አስፈጻሚ አባል የሆኑት አቶ ለማ መገርሳ በጊዜያዊነት ታግደዋል። በተጨማሪም በጠቅላይ ሚኒስትር ጽፈት ቤት የማህበራዊ ጉዳይ አማካሪ የነበሩትና በቀድሞ ጊዜ የኦቦ ለማ ምክትል የነበሩት ወይዘሮ ጠይባሰን እንደዚሁም ቀደም ሲል በኦሮሚያ ክልል መሬት አስተዳደር ቢሮ ኃላፊ የነበሩትና በኋላም የብልጽግና ፓርቲ የኦሮሚያ ቅርንጫፍ አማካሪ እንደሆኑ የተነገረላቸው ዶክተር ሚልኬሳ ሚደጋ ከታገዱት መካከል ይገኙበታል። ይህ ውሳኔ የተላለፈው የኦሮሚያ ክልል ብልጽግና ፓርቲ ለሁለት ቀናት በክልል ውስጥ ስላለው ሁኔታና በፓርቲ ጉዳዮች ላይ ያደረገውን ውይይትና ግምገማ ሲያጠናቅቅ መሆኑ ተነግሯል። አቶ ፍቃዱ እንዳሉት አቶ ለማ መገርሳ፣ ወይዘሮ ጠይባሰንና ዶክተር ሚልኬሳ ሚደጋ ከፓርቲው የስራ አስፈጻሚነት የማዕከላዊ ኮሚቴ አባልነት የታገዱበት የሚጠበቅባቸውን ኃላፊነት በአግባቡ መወጣት አልቻሉም በሚል ነው። ወይዘሮ ጠይባሰን ከኦሮሚያ ክልል ምክትል ርዕሰ መስተዳደርነት ከተነሱ በኋላ በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ በከፍተኛ አማካሪነት ቦታ ላይ ሲሰሩ የቆዩ ሲሆን ከወራት በፊት በወሊድ ምክንያት ከስራ ቦታቸው ከተገደሉ በኋላ ተመልሰው በስራ ገበታቸው ላይ እንዳልታዩ የቅርብ ሰዎች ይናገራሉ። በስብሰባው የፓርቲው አመራር ወሳኝ በሆኑ ጉዳዮች ላይ ትኩረት ሰጥቶ በመስራት በኩል ክፍተት እንዳለና በዚህም ላይ ግምገማ ተደርጎ የማስተካከያ አቅጣጫ መቀመጡንም አመልክተዋል። በርካቶች የዚህ ለውጥ ስብስብና የመንግስት የፊት መሪ የነበሩት አቶ ለማ መገርሳ ከታገሉለት ከመረበት ፓርቲ በዚህ መንገድ መገደላቸው አስደናቂም ተጠባቂም እንደሆነ ይናገራሉ። ከዚህ ባሻገር እንደ ፓርቲ ሊያባረር የሚችለው እኮ በአባልነት የተመዘገበን የፓርቲውን ምስረታ አላማና ደም ተቀብሎ የሚንቀሳቀስ አመራር ነው። ከዚህ አንጻር ሲታይ አቶ ለማ መገርሳ ምንም እንኳን የፓርቲው ስራ አስፈጻሚ አባል የነበረው ቢሆንም በብልጽግና ፓርቲ መታገዳቸው ውሃ የማይቋጥር ውሳኔ ሆኖ ይታያል። የቀድሞው ኦህዴድ ሊቀመንበር የህዋትን ሩብ ክፍለ ዘመን አገዛዝ ከውስጡ ገዝግዘው ለመጣል በተደረገው ትግል ሞተር የነበሩት ሰው ራሳቸው ከመሩት ለውጥ በኋላ ከመልካቸው እስከ አቋማቸው ድረስ ተቀያይሮ ነበር የታዩት። ከሶማሌ ክልል አዋሳኝ አካባቢዎች ተፈናቅለው የነበሩ የኦሮሞ ተወላጆችን በአዲስ አበባ ዙሪያ ለማስፈር ከወሰኑበት ኦነግ ሸኔ በምዕራብ ኦሮሚያ ጫካ ውስጥ መግባትና አካባቢው የትርምስ ቀጠና እየሆነ ከመጣበት ጊዜ ጀምሮ በህዝቡም ሆነ በፓርቲያቸው ውስጥ የአቶ ለማ ተቀባይነት እየቀነሰ የመጣበት ጊዜ ነበር። ታሟል ከጤናቸው ጋራም ጫና የማይፈጥርባቸው ስራ ይፈልግላቸው በሚል በግዙፉ የኦሮሚያ ክልል እንዳሻው ከመወሰንበት የኦሮሚያ ክልል ፕሬዝዳንት ጽፈት ቤት ወደ መከላከያ ሚኒስቴር እንዲዛወሩ ተወሰነ። በሀገራችን የፌደራሊዝም ስርዓት ያነሰ ወሳኝነት ሚና ካላቸው ወንበሮች መካከል አንዱ የሆነው መከላከያ ሚኒስቴር ነው። ሲቪል ባለስልጣን እንዲመራ የሚፈልገው ይህ ቦታ የጦር መሳሪያ ግዢ ስምምነቶችን ከማድረግ ወታደራዊ ስምምነቶችንና ጉብኝቶችን ከማድረግ የዘለለ ሚና ወዳሌለው ቦታ መዛወራቸው ሰውየውን ዘውር ለማድረግ ታስቦ ነው በሚልም ሲነገር ነበር። ወደዚህ ስራ ከተዛወሩ ማግስት ድምጽ የተሰሚነት አጣ። በክልል ጉዳዮች ለመወሰን በሚሰበሰበው ስራ አስፈጻሚም ሆነ የክልሉ የጸጥታ ምክር ቤቶች የሚናገሩ ሐሳብ ይታፈናል የሚለው አስተያየቶችን የሚሰጡ ነበር። በብሔር ቅመር የተመሰረተው ኢያድግ ፈርሰው ብልጽግና ፓርቲ የተመሰረተበትን ሂደት ከጅምሩ ተቃውሞታል። የጠቅላይ ሚኒስትሩን የመደመር ፍልስፍናም ከኔም ከታገልኩለት የፓርቲ አላማም ሆነ ከመታገልለት ህዝብ ጋር አብሮ አይሄድም በሚል በአደባባይ ተናግረው በዶክተር አብይ ከሚሸፈረው ፈጣን ባቡር ላይ በፈቃዳቸው ዘለው ወርደው
ተናግረዋል። ከዚህ አንነጋገሪ ወቅት በኋላም ኦቦለማ በጥሞና የተሸበጉ ሰው ነው። በድንገት የሚሰጧቸው ቃለ ምልልሶች እንዳይተላለፉ ይታገዳሉ። በአደባባይ መድረኮች የሚናገሯቸው ንግግሮችም እንዳይሰራጩ ይታፈናሉ። በርካቶች የኦቦለማ ዝምታ ያስፈራል፣ ጥሞናቸው በዛ በሚል ሲናገሩ ቢደመጡም እሳቸው ግን በዚሁ ባህሪያቸው ዘለቁበት። የኦሮሚያ ብልጽግና በሚያደርጋቸው መድረኮች፣ ውይይቶች፣ ሹምሽሮች፣ ስልጠናዎች ጭምርም እንደማይገኙ ይነገር ነበር። እናም የኦሮሚያ ብልጽግና ፓርቲ ኦቦለማን በጊዜያዊነት አግጃለሁ ብሎ መግለጫ ማውጣቱ በምን ሂሳብ ውሃ ያነሳል የሚለው ጉዳይ አነጋጋሪ ነው። በእርግጥ ልዩነቴን ይዤ ታገላለሁ ብሎ ቢናገሩም በኋላም የኦሮሚያ ምክር ቤት በኮቪድ-19 ወረርሽኝ ምክንያት የስልጣን ጊዜው ሲራዘም የጨፌው ተመራጭ ናቸውና የእሳቸው ስልጣንም አብሮ ተራዝመዋል። ነገር ግን ከጅምሮ የፓርቲውን ምስረታ የተቃወሙ በኋላም ብልጽግና በሚያደርጋቸው በርካታ መድረኮች ላይ የማይገኙት ሰው በድንገት ታግደዋል መባሉ ውሃ ይቋጥርም የተባለው ከዚህ መነሻ ነው። ኦቦለማ እንደ ማፈንገጣቸው ከሆነ እኮ መታገድም አለፍ ብሎም መባረር ካለባቸው ያኔ ነው የሚሉ በርካታ ሰዎች አሉ። አሁን አብዛኞቹ ኦቦለማ ከተገለሉ ቆይተዋል፣ የወሳኝነት ሚናቸውም ተገዝግዞ አልቋል። ስለሆነም ከዚህ በኋላ ሰውየውን ታግዷል ብሎ መግለጫ መስጠቱ እወቁልኝ ካልሆነ በስተቀረ የሰውየው ወሳኝነት እኮ ያኔ ቀረ የሚሉ በርካቶች ናቸው። ኦቦለማ የመከላከያ ሚኒስትር ናቸው። ምንም እንኳን በዚህ ስልጣናቸው ሰራዊቱን የማዘዝ የማዝመት፣ የማሰልጠን ህገ መብት ባይሰጣቸውም ሀገሪቷ የምትገዛቸውን ጦር መሳሪያዎች ተፈራርመው የሚገዙት ግን እሳቸው ናቸው። እናም አቶ ለማ ከኢትዮጵያ ጦር ሰራዊት ጠቅላይ አዛዥ ኮሎኔል አብይ አህመድና ከሀገሪቱ ገዢ ፓርቲ ብልጽግና ጋር በዚህ መጠን ተካረው የሀገሪቱ የመጨረሻ መተማመኛ በሆነው መከላከያ ሰራዊት መካከል ለምን ይህን ያክል ጊዜ በሹመት እንዲቆዩ አስፈለገ የሚለውም ሌላኛው አጠያቂ ጉዳይ ነው። በነ ዶክተር አብይና በነ ኦቦለማ መካከል የሀሳብ ልዩነት ሲፈጠር በክልሉ አመራሮችና ከመዋቅር ውጭ ባሉ ተጽዕኖ ፈጣሪ ሰዎች ዘንድ መከፋፈልን ፈጥሮ ነበር። ለዚያም ይመስላል አቶ ለማ የኦሮሚያ ክልል ፕሬዚደንት እያለው ምክትላቸው የነበሩት ወይዘሮ ጠይባ ሁሴን ከአቶ ለማ ጋር ባንድነት የታገሉት። ወደ መከላከያ ከነልዩነታቸው ሲመጡም በሰራዊቱ ከፍተኛ መሪዎችም ሆነ ተራው መዋቅር ዘንድ ከነብራቸው ተወዳጅነትና ተሰሚነት አንጻር ክፍፍል አይፈጥርም ወይ የሚለው ሌላኛው የሚያሰጋ ጉዳይ ነው። አሁንም ከብልጽግና ፓርቲ ሲታገዱ ወደዋለሁ አድርጌበታለሁ ካሉት የሰራዊቱ ቤት መልቀቅ አለመልቀቃቸው ገና ይፋ አልተደረገም። ከሀጫሉ ሁንዴሳ መገደል ማግስት ኦቦለማ በቁም እስር ላይ ነበሩ ሲባል ነበር። እውነታውስ ምንድን ነው የሚለው ግን እስካሁን ድረስ የተነገረ ይፋ መረጃ የለም። ኦቦለማን ከኦነግ ሸኔ ጋር የሚያሟቸው አሉ። አለፍ ሲልም የኢህአደግን መፍረስ ሲቃወሙ ከዋት ጋር ታክቲካዊ ግንኙነት መስርተዋል ሲሉም ስማቸውን ሲያነሱ የነበሩ ወገኖች እንደነበሩም ሌላኛው ጭምጭምታ ነው። በሶስተኛ መልኩ ደግሞ ጀዋር ከመታሰረው በፊት በሀገሪቷ በተለይም በኦሮሚያ የመንግስት ያክል ተጽዕኖ ለመፍጠር በመንግስት ውስጥ ሁነኛ ሰው ስላለው ነው በሚል ሲነገር የነበረ ሲሆን ከነዚህ የውስጥ ሰዎች መካከል ደግሞ አኩርፎ ተቀምጦ የነበሩት ኦቦለማ አንዱ እንደሆኑ ሲጠቀሱ ነበር። ጀዋርም በተለያየ ጊዜ እየወጣ ስለ አቶ ለማ የሚናገራቸው ንግግሮች አንዳች ነገር አሳባቂ ነበረው። አንዴ በእኔና በለማ መካከል ልዩነት የለም፣ በሌላ ጊዜ ደግሞ በርካቶች ቢጨነቁም ለማ ግን በዝምታው ብዙ እየተናገረ ነው ሲል ተናግሮ ነበር። ኦቦለማም ለእነዚህ ሁሉ ጥያቄዎች የሚሰጡት ምላሽ አልነበረም። በሀገራችን ባሳለፍነው ሰኔ ከተፈጠረው ግርግር ጋር ተያይዞም በርካቶች ከመጋረጃው ጀርባ የጭምቱን ሰው ስም ሲጠቅሱ የነበረ ሲሆን ባለስልጣናት ሳይቀረው ባሽሙር ሲናገሩም ተስተውለዋል። ለምሳሌ ጠቅላይ ሚኒስትር አብይ ከነዚህ ግጭቶች ሁሉ ጀርባ በመንግስት ውስጥ ሆነው ስራ የማይሰሩ የማያሰሩ ሌላ ቦታ ሄደው እሳት የሚለኩሱ ነገር ግን ወደዚህ ተመለሰው እኔን ደሞዝ እንድከፍላቸው የሚጠይቁ አሉ። እኔ ጠቅላይ ሚኒስትር ካልሆንኩ ሀገሪቷ ሰላም አትሆንም ብለው ለውጡም ግቡን አይመታም ብለው የሚያምኑ አሉ። ይሄ የምቀኝነት ፖለቲካ እስካልበቃ ድረስም የትም አንደርስም የሚሉ ሰምና ወርቅ ቃላቶችን ሲሰነዝሩም ነበር። አቶ ለማን የመሰለው የአደባባይ አድባር ከሚዲያ መጥፋታቸው ብዙ መላመት ቢያሰጥባቸውም ሀገሬው ኦቦለማ ድምጻቸው የጠፋው የቁም እስር ላይ ሆኖ ነው የሚል ጭምጭምታ ሲያሰሙባቸው ነበር። የዚህ እውነታ እስካሁን ባይረጋገጥም መከላከያ ሚኒስትራችን በምን ሁኔታ ውስጥ እንዳሉ ግን የምናውቅበት አንዳችም ሁኔታ የለም። በሌላ በኩል ግን የጉዳዩ ማሰሪያ የሚሆነውም የኦቦለማ ዕጣ ፈንታ ምን ይሆናል የሚለው ጉዳይ ነው። ገና ከታዳጊ እድሜያቸው ጀምሮ በፓርቲ ፖለቲካ ውስጥ ያደጉት ኦቦለማ መገርሳ ከብልጽግና ፓርቲ ከታገዱ መጨረሻቸው ምን ይሆናል የሚለውን ጥያቄ መመለስና ሁነቶችን መተንበይ ወሳኝ ጉዳይ ነው። አቶ ለማ የሚገኙበት እድሜ ሙሉ ጤና ካላቸው ለኦሮሞም ሆነ ለኢትዮጵያ ሕዝብ
እጅ ብዙ ጉዳዮችን የሚሰሩበት የሚያብረክቱበት ምድሜ ነው። ነገር ግን ከብልጽግና ከተጋደሉ መከላከያ ሚኒስትር ሆነው የሚቀጥሉበት እድል በጣም ጠባብ ነው። ከዚያስ ወደ ሌሎች ፓርቲዎች ይቀላቀላሉ የሚለው ደግሞ አስቸጋሪ የሁኔታዎች ትንተና ይሆናል። እድሜያቸውን በመሩ በግጂ ፓርቲ ውስጥ የቆዩ ጉምቱ ሰው ኦፌኮ ኦነግና ኦብነግን ወደ መሰለው እድሜልክ በተቃውሞ ጎራ ውስጥ ወደሚታወቁ ፓርቲዎች ይቀላቀላሉ የሚለውም እጅግ ጠባብ እድል ነው። ተገምግመው ወደ ታገዱበትና ቀድመው ከመስረታው በተቃወሙት ብልጽግና ፓርቲ ይመለሳሉ የሚለውም አጠራጣሪ ነው። እናስ የኦቦለማ መጨረሻ ምን ይሆናል ከተባለ ሰፊውን ትንበያ የሚወስደው ኦቦለማ ተራሶ ሊሆን ይችላል የሚለው ነው። ጭምቱ ፖለቲከኛ ኦቦለማ ከዚህ በኋላ ከመሪነት መድረኩ ዝቅ ብለው እንደማንኛውም ዜጋ ተራ ሆኖ የሚኖርበት እድል ሰፊ እየሆነ የመጣ ይመስላል። ውድ የአንድ አፍታ ቤተሰቦች ልዩ ጥንቅራችን የሰማችሁን ይመስላል። ስላደመጣችሁን አመሰግናለሁ።